سنهد وده جيتا سنهد هلا اتشنم بقزابير فيت لأي بچانو من التأيكهم لأي بچانو من نورو تدارن دالة مزعف كدو ساي نقرن جين يقزابيرن زلالة ماوينت من نتاركو من ناسايو بمدرلاي موت اسكيلاي يندرس يميلو كال بمدرلاي فتشن اندم ماي فكت اقزابير عاد انكرو يتناقربت النقر يمياساي مسالياوي نقرنو زلالة ماوينت سنلنجي تدار زلالة ما يرد لهم تانك عاكي عرقات شوندت سامونو لازي اقزابير ملكون سيقلت اندي بلونو سلا اقزابير ما انم مهم بيافرس اني افرس سوالو يلار كبارنو تدار سيفرس فرس مالت ويم لما افرس سنتا اني بكاك من عام السنن يقزابير ملك بزي مدرد لين دان نترك يتاقلنو ويم كاقزابير بتك أرانيو من قد يهيدنو مالتنو سلزي عندو يورسن لتدار يورسو موت سكيلة يندرس يمي لو قال زلالة ما ينتن يمي تقوم تقوامي عندك تاچانو نجي ይሄ ማለታችን እንዳልሆነ ይታሰብልን እግዚአብሔር ይመስገን ስለዘላለማዊነት ስናወራ ጆኒ በጣም ክሊር አርጎታል ለምሳሌ እኛ በተጓዝንበት የ25 አመት የትዳር ህይወታችን ውስጥ ቀጥሎም ደግሞ ነጋችንን እግዚአብሔር ያውቀዋል ስንነሳም ስንጀምረው ስንኖረውም ስንዘልቀውም ሁሉ ጊዜ ማብረን እስክንኖር ሞት እስኪለየን ድረስ እንደምንኖር ያንን ኮሚትመንት ውስጥ ገብተን ነው ይሄ ምሳሌያዊነቱ ገደቡ የኛ የዘላለማዊነት በመድር በሚኖርን ቆይታ ውስጥ የተገደበ እንጂ ፍጹም ኢተርናሊ የምንኖር አይደለንምና ይሄ ምሳሌነት ለምን ይረዳናል ሁሉ ጊዜ ያንን ረጅሙን ጎዳና የእግዚአብሔር ምሳሌ መልክ ተላብሰን እንድንኖር ኮሚትመንታችንንም ጭምር ቃል ኪዳናችንንም እንድንጠብቅ ጭምር ያደርገናል እግዚአብሔር ይረዳቸው ያገዛቸው በጣም ረጃጅም አመት በትዳር ሲኖሩ 70 80 አንድ ጊዜ እንደዚህ አይነት ህይወትን ሲኖሩ እና ያለን ሰማለን እና ነባለንና ኤ ለነሱ የምድር ላይ የነበራቸው ቆይታ በጣም በዘላቂነት የመኖር ምሳሌ ነውና ይሄን ከትዳር እግዚአብሔር ሪኳየር የሚያረጋል አካፍሎናልም ደግሞ ሊያስችለንም ጭምር እግዚአብሔር ሁሌ ከኛ ጋር አለ ወደ ወዳጅነቶች ወደ ጓደኝነቶች ስንመጣ ሰዎች ይኖራሉ እንደተባለው አሳሪ ያስገዳጁ ኔታም ሳይኖርባቸው ትዳራቸው ማን ነው ጓደኝነታቸውን ጠብቀው ይኖራሉ ስቲል ያ ጓደኝነት ያ ወዳጅነት የራሱ ስንነት የራሱ ክፍተት አለው ወይም ደግሞ ነጻ ሆኖ ፍሌክሲብል ሆኖ ሐሳቡን ያለ መቀጠልም አለው በትዳር ግን ምንድነው ፍቺን እጣላለው ስላለ እግዚአብሔር ሁሉ ጊዜ አብረን በዘላቂነት ለመኖር የተካፈልነው የትዳር ሐሳብ ወይም ደግሞ እግዚአብሔር መልክ ምሳሌ መስተጋብር እንደሆነ ነው እግዚአብሔር ይመስገን ሌላው እንግዲህ እግዚአብሔር ፈጣሪ ነው እግዚአብሔር ሰራተኛ ነው እግዚአብሔር አድራጊ አምላክ ነውና ይሄንን ምሳሌነት ወይም ይሄንን አትሪቢዩት ይሄንን ባህሪ ለትዳር አካፍሏል ብለን ስንል በተለይ እግዚአብሔር በባህሪው ሰራተኛ ነው ፈጣሪ ነው አይደለ አምላክ ትልቅ ዛሬም የሰራ የሆነ ጊዜ ላይ ሰርቶ አድርጎ የጨረሰ ሳይሆን ዛሬም በስራ ላይ ያለ አምላክ ምድርና ሙላውን የሚያስተዳድር የሚገዛ በጣም በስራው ዛሬም ላይ እየሰራ በመልካምነቱ በቸርነቱ እየሰራ ያለ አምላክ በተለይ ሰራተኝነትን የነገሮችን ፈጣሪ አድራጊነትን አካፍሎናል ይህንን ነገር ለሁሉም ለሰው ልጆች አካፍሏል በመሰረታዊነት ሐሳብ የሰው ልጅ በዚህ ምድር ላይ ሲኖር ሰርቶ ለፍቶ ለልበላብ በወዝ ሰርተ አብቀለን እንድንበላ እግዚአብሔር አድርጓል ወደ ትዳር ስንመጣ ይሄንን ሐሳብ በተለይ ምናያይዘው ከሐላፊነት ጋር ለቤተሰብ ከመስራት ጋር ለልጆች ከመስራት ጋር ለቤቱ ከመትጋት ጋር እያያያዝን ነው ትልቁ ቤቶች የተመሰረተው ቤት የሚጸናበት የሚዘልቅበት ትልቁ ነገር ትጋት ሐላፊነትን በመወጣት ነውና እግዚአብሔር ባለ ትዳሮችን እግዚአብሔር ባልና ሚስቶችን እግዚአብሔር ቤተሰቦችን ትጉ ሰራተኛ ትጉ ሐላፊነትን የሚወጡ እንዲሆኑ ይሄንን ባህሪ አላብሶናል ከእግዚአብሔር መውሰድ ያለብን ትልቁ ባህሪ ይሄ ነው ጢሞቴዎስ መልእክትም ላይ በተለያዩ ቦታዎች ላይ ስለመትጋት ስለ ቤቱን ስለማስተዳደር በጥሩ ሁኔታ በደህና ሁኔታ ቤቱን የሚያስተዳድር ሰው ከምንም በላይ ደጃለውን አገልግሎቱ እንደጃለውን ስራውን ከመስራት የተሻለ ብቃት ወይም ደግሞ እግዚአብሔር በፊቱ የከበረ እንደሆነ ይነግረናልና በተለይ እግዚአብሔር ሰራተኝነትን ትጋቱን መፍጠሩን ማድረጉን
بحالة في النت كالة في النت جاب ما يعزنو لزانو بابزين يونغري زابير ببيت وسط تدارن سي مسرت وندنا سي تادرغو وقدقاب تشوست سيامتان بابزين يونغزي ود كتاي رسول تشاتش اللي بتالي بالنا ميست تقبارنا درشاوش اللي منا يهونا لغن اندو اندو مقبيا عبات ويم وند لبيت سوي مياسفل لغو النقر عقرابي عمجي لفتو بريد وينر ويم دمو دابون هان تارغو عدنو يامتال كزا يامت اون دقمو النات ويم ميست بتك كل باقبابو باقزيابير تسقا باقزيابير چرنت عند التاس تدادرو يعني النقر مانيج عند التادرغو إيهي لبيت سبوست اقزيابير ياسك امتاو يسرا ويم يدرشا كففلات شنو إيهي انقدي من دنو يمياسا يم سووج مور هلا في النت بسات انكوتر بالت داروش ببلت هلا في النت بسات انكوتر يبلت يسران يتقان عدادس نقروشن كريتي يادرقن يامتان تولد داشنن مور هلا في النت اللبن ليت اهونو كمينو رسويلك يبس هلا في النت اتشن نزان تقاتوش نزان فتراوش ياكل نبن نورون اندن نورنو unfortunately بزوك زي اكبابي لاي ميسن نادرقوال لن اكزيابير انداس سبلن بزو هلا في النت درشان فتران يادرغن منور سيقتن لالن جن هيواتو منوروم يبيت سبو مواكرم يانن جمري اسكددنا عند سو زاري باي سرا ويم تنش نگر كالتشو للتي مياسفل لغو نگر عدرغو مهيد مادر ييچلال بيت سب لاي سنمتا ودت دارغن سنمتا يمنونور يغارا هيوسلونا النزا تغاتوش النزا تنكاريوش النزا هلا في النتوش قد يلالو مكنياتهم بيت سبون مقبن بيت سبون عبلتن بيت سبون تنكباكبن لما در ويمدمو لما كرم تقات هلا في النتو السينونا اقزابير بتعم بتداروست إهنن بحريون اندا كفلن بيت سبوشم بالت داروشم اندي ردو تهي يقزابير حاسابنو سلزي اقزابير فتعارينا سراتي نعم لكنو نعم اندا بالت دار اندا باتنا اندا مستدقمو فتعارينا ገጆች ፈጣሪና ሰራተኞች መሆን ይተበቅብናል ማለት ነው። ይሄ በማቴሪያል ነገር ብቻም አይደለም ሐላፊነትን የኛን ነገር ያስቀመጥን የምንሄድ ሰዎች ነን ነገሮቻችንን ለትውልድ ያስቀመጥን እኛ ዛሬ ያልዘራነው ነገር ዘር ስራ ከስራው ውስጥ አንዱ ነው ከምንሰራው ስራ አንዱ ነው በህይወት የምንኖረው ነገር በትዳር ውስጥ ይያለን ለልጆቻችን ሞዴል እየሆንን ነው ምን በንግግራችን በአስተሳሰባችን በድርጊቶቻችን ሁሉ እየዘራን ነው ምን ሄደው እየሰራን ነው ምን ሄደው ማለት ነው እነዚህ ሁሉ ለልጆቻችን ደግሞ በስተው እንዲበቅሉ በትውልድ ላይ በስተው እንዲበቅሉ የሚያግዙ ነገሮች ናቸው ይሄንን ከእግዚአብሔር መልክ ተካፍለናል ሌላው እግዚአብሔር ገዢ ነው እግዚአብሔር ደግሞ አስተዳዳሪ ነው እግዚአብሔር ይመስገን ይሄንን ባህሪ ደግሞ ለኛ አካፍሎናል ቅድም መቅደስ ነካርጋዋለች እግዚአብሔር በሰማይና በምድር ገዢና አስተዳዳሪ ነው ኢሳይያስ 48 ላይ እንደዚህ ይላል ሚገርመው በአይናችን የምናየው ማናየውንም ነገር ፍጥረታትን ሙሉ እኛ አይናችን አይምሮአችን ከሚችለው በላይ እግዚአብሔር ግን የሚያስተዳድራቸው በጣም አስገራሚ አምላክ ነው እግዚአብሔር ይመስገን ይሄን ባህሪውን ደግሞ ለትዳር አካፍሎታል ትዳር ውስጥ ስንኖር በትዳር ህይወታችን ስንኖር በጣም እንደው ቀላል ምሳሌ ልስጣችሁና ቤተሰብ ያለበት እናትና አባት ያለበት ቤት ወይም እናት ብቻ ኖራ አባት የሌለበት ቤት አካባቢው ላይ ያለው ተጽዕኖ ይለያል ይሄ ትልቅ ምሳሌ ነው አባት ሲመጣ አብዛኛው ቤት በጣም ጥሩ ሞዴል ባይሆንም ነገሮች ይስተካከላሉ እንሲል ራሱ ነገሮች መስተካከል ይጀምራሉ ጥሩ ሞዴል ባይሆንም የፍቅር አባት ነው መሆን ያለበት በያስባለው ለዛ ነው እንደዚህ አልኩት አባት ሲኖር የልጆች የእናት ያካባቢው ባህሪ ሽታ ሁሉ እንደሚቀየር እናት ስትኖር ሐላፊነት ያለበት ሰው ሲኖር እንደዚሁ አካባቢውን ሁሉ ጠረኑን ነገሩን እንደሚቀይረው ሁሉ እግዚአብሔርም የመግዛትን የማስተዳደርንም ነገር ደግሞ ለቤተሰብ እንዳካፈለና ያለን ቀደም በውጫዊ አካል ላይ ስናሳይ አንድ ያለው ነገር አለ ሙሉ ሰው አንድ ሙሉ ሰው የትዳር መገለጫ ነው ብሎ ጳውሎስ በቆሮንቶስ 11:3 ላይ ተናግሯል የሚስት ራስ ባል ነው ብሏል የባል ራስ ደግሞ ክርስቶስ ነው ብሏል
سلزي أكل ميت تازه كراس بمي متعلد ممريانو سلزي بال يجي نتن بهريا ياسا يالان مالتنو راس لي مني هال نجر على لبلن بكلا لوسناي راس لي عين على عفنش على ملاس على جورو على عمستو كعمستو اسمي تواصلت وجوست عرادتو يالو راس ليني يالو النزي نجروج يا يون يسمعون يا شتتون يك أمسون نجر أرتكليت أرجوه معك أنا بابرو لا أمرواتشني ينجرال أمرواتشن دجمو تزازون ود أكل يستل على فال مالتنو سلزي كدم ما كده سندالة شو بزوج زي يمج الرشا والسانيوش بتسمع ما نبت نجر بجبان نجر يجينا توم باري أباتن دهونا وين بيبي تسوبو راسن دهونا مزاف كدوسم نجرونال تفترو مية نجرنا زابيري مسجد جم ماستر عدد دجمو يمتو تنجروش يتزاز يمتو تنجروش بفكر بقول بتسعون بفكر يماستر عدرون ياستر عدريون نت باري دجمو ميست توس دارلش مالتنا انديت يالله من نابنا بعد ديسكيدان بتام دسي من نجرالله إنيا جيتان سن التازز وين ودا جيتان سن متى تجدنا رللم ودن فكرن دس بلون لكن دا كارو تشاتشن مالتنا كراسي ميوت أو تزاز بفكر الجغر ليلو تشاكلو تشاتشن ندمي تازازو هلو إنيا من دبيتا كريستيان كاكزابيري ميمت علينا النجر بفكر سن التازز وتيتان ما نونا لنسلزي يجيجي نتننا يماست دادرن باهري لتدارن داور رسا الزيغا ياساينا المالتنا عندنيا تيموتيوس مرافسوس كهولت سكارات لي يو بزرزر حساب الزالي لالنا بدم بادرغو ببيتوست لدرق سلمي قباو درشاو تشاتشن بأقبا بوغو بيتاتشن انديت ممراتن دال لبن عندنيا تيموتيوس مرافسوس كهولت نارات لي نقرانا لنا بأبزانيو هي يجيجينت الناس تدادارين نت كاكزابير يتكافلنو باهري بأبزانيو كتقبارنا كميناغا يمييز حسابنو قدم جونين دالو جاجي بتعم تللك حسابو تشولاي يجاجي نتاساب مورو في مرين نتاسابو تشولاي أتاكورو بال لبيتو سيادرك ميست دقمو يماست دادرون نزان نگروش يعو أست leadership and administration اندام ميلايو وي management اندام ميلايو لك بزا concepts حسابو تشو موسادن نتشلالننا جاجي سيبال أسفر رينات عدلم موروف يمرين نتن درشانو ميلو بمريو بامت أو حساب لاي دقمو ياندانو روتينوش لاي تقاكن نغروش لاي يالوتن يماست دادر دقمو يميست درشاندو هنا إهي بتالي بكتاهي تمرتو چاچنم سنمتا يبالنا يميست تقمارنا ميناوش لاي ناست دادرالن تلوكو نغر منشاچن دالنو اغزيابير جاجي اغزيابير أستداداري يهون أملاك إهي نمباهري تنابن اندن نادر غارغوال ببيتسابو سووش ناتن نابات بالي لبت بيتوست ينورالو هتوش وندموش وادينوش سووش شير عدرغو هيوتن بينورو ستركترالي بتسمر ملكونا بتككل يعنن ملكو تاي بهاري ايتكافلو ايتنابو لمادرق ايتلو مكناتو عندن يوسو سيفاق ديهن سرا كففلو ايهنو سدالو انتنيهنو سدنو بابزانيون بالو تدار لايغن يانن ملكو تاي باهر اكزابير اوريدي سلاكافلن مچالم جمر وسطاچن وسط ارغوال گژينتون بال سيچن ماستدادرون دگمو ميستن دتچيل ادرغو نونا ايهي كاكزابير من يحل مكافلاچنن ماراگاگچا حساب نو ليلاونا يمچرشاو حساب كزي كاكزابير ملكنا مثاليگا منناياو ولاجنت ويم دمو اباتنت نو اكزابير يمسكن بتام بتليه ملكو بتدار وسط اكزابير هي ولاجنتن يا اباتنتن باهري انديت انداكفلن يا اكزابير اباتنت باهريو لنيا يالو بقى لهولاچن ابات نو لفطرتو ابات نو ولاج نو اين كله يسرى يفطر يفطرت بالبيت اكزابير نو يلقونم دمو بلجو بكريستوس يسوع ودراسو لترن دمو بتام يقرب اباتنتنا ليو تقمم يالن بزي هبات النتوست يالن ودي تدار سنمتا بقابتشا وست فرين بمستات اكزيابير بمبارك لجوشن بمستات بتكك لينا يابات النتن يولاج النتن بهارين دن نكافل يادرقنال بزوشن دم اسماموت تملكاشوشن بتقام بزو سون دم اسمامو اكزيابيرن بهاري بتقام بتالي يملكو يتردان من المتاو لجوشن سنوالد
ከወለድን በኋላ ስናሳድጋቸው እነሱን ስንመራቸው አንዳንድ ጊዜ እንደ ልጅ ሲሳሳቱ ስናርማቸው ስንራራላቸው አንዳንድ ጊዜ ያጠፉትን ነገር ወደ ጉያችን ወስደን አባብለን እንዴት መልካም እንዳልሆነ ስንነግራቸው ደሞ መገሰጽ ያለባቸውን ነገር በፍቅር ገስጸን ነገ እንዲታረሙልን መልካም እንዲሆኑልን ስናደርግ ያ የወላጅነት ድርሻችንን ስንወጣ እግዚአብሔር እንዴት ሁሉ ጊዜ ለኛም እንዲ እንደሆነ እንድናስብ ይሆናል። ብዙ ሰዎች በዚህ በቤተሰብ አገልግሎትም ላይ ስናገኝ እንዲሁም ሰዎችም ሲናገሩ እግዚአብሔርን ባህሪ በጣም የተረዳሁት በተለይ ወላጅነትን ያባትነትን ነገር ያወቁት ልጆቼን ስወልድ ነው። አቤት እንዴት እንደታገሰኝ ልጆቼን ስታገስ የእግዚአብሔር ትግስት ትዝ ይለኛል። እና በሌሎች ወዳጅነቶች ውስጥ በሌሎች ጓደኝነቶች ውስጥ በሌሎች ዝምድናዎች ውስጥ ይሄንን አይገኝም። ወንድና ሴት አድርጎ ፈጠረን አንድ ስጋ ይሆናሉም አለን። በአንድ ስጋነት ውስጥ በሚሆነው ግንኙነት ውስጥ በሚፈጠሩት ልጆች ላይ ያናረጋለን። እዚህ ጋር አንድ ሐሳብ ሳንናገር ማለፍ የለብንም። ሰዎች ወደ ጋብቻ ወደ ትዳር በእግዚአብሔር ሐሳብ መጥተው እየኖሩ እሱ የእግዚአብሔር ሐሳብ ነው ለምን አንልም ፍሬን ላይ ሰጣቸው ወይ ደግሞ ልጆችን በትዳር ውስጥ ላይ ያገኙ ይችላሉ። ግን ከአብራካቸው ወይ ደግሞ ከነሱ የተገኙ ልጆችን ባይሆኑ ከልብ የሚወለዱ ልጆች ወይም ደግሞ ወደ እነሱ ህይወት ደግሞ በተለያየ ሁኔታ የሚያመጧቸው ከእግዚአብሔር የሚቀበሏቸው በአደራ የሚወስዷቸውን ልጆችም ወስደው ይሄንን የወላጅነትን የአባትነትን ባህሪ ለመካፈል ዛሬም እድል እንዳላቸው መንገርም ጭምር እንፈልጋለን። ያቆም መልእክት ምዕራፍ 1 17ም ላይ አይደለ ስለ ደሃደጎች በጣም ብዙ የሚለው ስለመበለቶችና እነሱን መንከባከብ ለነሱ ድጋፍ ማድረግ ትልቁ እግዚአብሔርን የልብ ሐሳብ አይደለ በፊቱ ትልቅ አገልግሎትም ጭምር እንደሆነ ይነግረናልና በዚሁ አጋጣሚ በጋብቻ ውስጥ ሆነው ፍሬ ያላገኙ ወይም ደግሞ ያልወለዱ ባልና ሚስቶች ቢኖሩ ይሄን የወላጅነት ባህሪ ያባትነትን ባህሪ ሚሳርገዋለው ከዚህ ባህሪ ከዚህ በረከት ጎድያለው የሚሉ ካሉ ዛሬም እግዚአብሔር እድሉን እንደሰጣቸውና ይሄንን ባህሪ የእግዚአብሔርን ባህሪ እንዲለማመዱ እድል እንዳላቸው ማበረታታትም ጭምር እንፈልጋለን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ በደንብ ልና እየፈለግነው ልብ በሉ አድማጭ ተመልካቾቻችን ትዳር ወይም የትዳር ተቋምነቱ የተመሰረተው በአብ በወልድ በመንፈስ ቅዱስ ስምምነት ነው። ሰው የተፈጠረው ሰው ሲል ውስጡ ትዳርን እናይበታለን ማለት ነው። እዚህ እግዚአብሔር የሱን መልክ እንድንመስልና በዚህ ምድር ላይ ይሄን ምድር እንድናስተዳድር እሱን እንድንተርክ የተፈጠረ ወይም የተሰራ በእግዚአብሔር ሐሳብ የተፈጠረ ብቸኛ ድንቅ ተቋም ነው። የዚህ ሁሉ ዓለም ስብስብ የዚህ ሁሉ ዓለም የሰው ሁሉ ፍጥረት መነሻው ትዳር እንደሆነ መጽሐፍ ቅዱስ ይናገራል። ወይም ደግሞ የሰው አፈጣጠር ሰው ነው የሚለው ዛጋ። ስለዚህ ትዳርን ስናይ የወንድና የሴት ብቻ አርገን እንዳናስበው በጣም በጣም በብዙ ልናበረታታችሁ ወይም ልናሳያችሁ እንፈልጋለን። ትዳር እግዚአብሔርን እንዲመስል የተፈጠረ በእግዚአብሔር አምሳል የተፈጠረ ምሳሌነቱ በዚህ ምድር ላይ እንድንተርክ የተፈጠረ ተቋም ነው። የኛም አይደለም እግዚአብሔር ነው የሰራው። እኛ እንደ ባልና ሚስት እንደው እኛ ቡሁን የሰራ ነው በቃ ሚስቴን ስዬ አስቤ በኔ ፍቃድ ነበር የምትመጣው ግን በእግዚአብሔር ሐሳብ ነው የመጣችው እሱን የሰራት ማለት ነው። ስለዚህ ትዳር እግዚአብሔርን እንዲመስል የተፈጠረ ትልቅ ተቋም ነው። ውጫዊውን ገጽታ ስናየው ውጫዊው ገጽታ ከእግዚአብሔር ጋር ያለው መስተጋብር ወይም መመሳሰል በአብ ወልድ መንፈስ ቅዱስ እግዚአብሔር በአካል 3 ነው ፍጹም አንድ አምላክ እንደሆነ ትዳርም በአካል 3 ነው ወንዱ አለ ሴቷ አለ በውስጣቸው ያለው የእግዚአብሔር መንፈስ አለ እነዚህ 3ቱ ናቸው። ስለዚህ እዚህ ጋር እኔ በጣም ጠበቅ አድርጌ የምናገረው በተለይ በአዲስ ኪዳን እግዚአብሔር ትዳርን ዋጅቶታል። ትዳር ማለት ሰው ማለት ነው በሌላ በሙሉ ሰው እንደማለት በመሳሌ ተናግረናል። ስለዚህ ትዳርን እንደዋጀው ማሳየት እንፈልጋለን። ትዳር በመለኮታዊ ጥበብ የተመሰረተ ተቋም ነው። የኔና የመቅደስ ብቻ አይደለም የናንተና የባሎቻችሁ የናንተና የሚስቶቻችሁ ብቻ
አይደለም የእግዚአብሔር መልክ የሚገልጽ በተለይ እንደ ክርስቲያን ተበቅ አርገን የምንናገረው መንፈስ ቅዱስ አለ ማለት በመካከላችን አንድነቱ አለ ማለት ነው የጋራ አለ ማለት ነው ስለዚህ የእግዚአብሔር መልክ በተግባር የምንገልጽበት ክርስትናን በተግባር የምንኖርበት ተቋም ነው ማለት ነው እግዚአብሔር መስገን ትዳር መሰረቱ በቃል ኪዳን የተመሰረተ ነው መሰረቱ እንደ እግዚአብሔር ሐሳብ ቃል ኪዳን ነው መሰረቱ እግዚአብሔር ይባረክ ስለዚህ ትዳርን ስናስብ ሁሉ ጊዜ የእግዚአብሔርን መልክ ማሰብ አለብን ትዳራችንን በራሳችን ፍላጎት በራሳችን ስሜት በሁኔታዎች ተገፋፊነት በሰዎች ግፊት ለመፍታት ፍላጎታችንን ለማረክ ስንጥር ምንጋጨው ከእግዚአብሔር ሐሳብ ጋር ነው ማለት ነው ወይም ከእግዚአብሔር ከሰሪው ከትልቁ አምላክ ጋር እንደሆነ ማሰብ ይገባናል ማለት ነው በዚህ ውስጥ እንግዲህ እግዚአብሔር መግቢያችን ላይ እንዳልነው ትልቁ ንድፉ ሐሳቡ ይሄንን ተቋም ሲመሰረት ሲያመጣው ወደ መኖር ሲያመጣው ትልቁ ሐሳቡ ምንድነው? ምንድነው ይሄን ሁሉ ነገር ያደረገልን ባህሪውን አካፈለን በውስጣዊ በውጫዊ ያልናቸውን ነገር ይሄን እድል ተጠቀመን በዚህ ሁሉ ውስጥ እግዚአብሔር ዛሬም ለኛ ጥቅም ነው በመልኩ በመሳሌው ክብሩን ተካፍለንለት ሌላ አይደለም እኛን የተለየ አይነት ነገር ሳይሆን ይሄ ዓለምን የፈጠረበት ፍጥረትን የፈጠረበት ትልቅ ሐሳብ አለው ትልቅ ህልም አለው በትልቁ ህልም ውስጥ በዋናነት የክብሩ ተካፋይ ማድረግ ነው ይሄን ክብር ለሰው ልጆች ሁሉ አካፍሏል ላገባም ላላገባም ለህፃኑም ላዛውንቱም ባለሞተበት በህይወትም ላለው ለሁሉ ተካፍሏል በትዳር ውስጥ ግን እንደዚህ ባለ በተለይ ዛጋ በጣም ነጣጥለን ባልናቸው በረከቶችና ነጣጥለን ባልናቸው ባህሪያት ይሄ ክብር እንዲገለጥብን እንዲታይብን ምክንያት ሆኖልናል እሱን እንድንመስል አድርጎናል እንግዲህ ይሄን ሐሳብ ስናጠቃልል መግቢያችን ላይ ከምንም ነገር በፊት ከምንም ነገር ይልቅ የትዳር መሰረቱ ፋውንዴሽኑ ትልቁ ጥልቀት ያለው ነገር በምንድነው የተሰራው ወይም ደግሞ ከየት ጋር ተነስተን የት ጋር እናውራው ብለን ስንል ከእግዚአብሔርን ጀምራለን እግዚአብሔር ጋር ነው የምናቆመው የሰዎች ወዳጅነት የሰዎች ስምምነት የሰዎች መግባባት የሰዎች ፍቅር ማትኩልሽ አበድኩልሽ የተባለው ቀን ጠብቆ ይቀዘቅዛል ይሄዳል ነገሮቻችን ከእግዚአብሔር ሲጀምሩ ዕውቀታችንም ስለጋብቻ ስለቤተሰብም ከእግዚአብሔር ሲጀምሩ ከሱ ከመሰረቱ ሲጀምሩ እንዲጸኑም ጭምር ያደርጉናል ምክንያቱም የሚጸና ቃል ኃይል የሚሰጥ ነገሮች ሁሉ ሁልጊዜም ሰስቴን አርገው እንዲኖሩ የሚያደርገው የእግዚአብሔር ቃልና ወነስ ስለሆነ ለተመልካቾቻችንም የምንለው ወደ እግዚአብሔር ሐሳብ ወደ እግዚአብሔር እቅድ ወደ እግዚአብሔር ህልም ወደ እግዚአብሔር የልብ መሻት سنመለስ ያን ጊዜ ኢቭን አንዳንድ ጊዜ በትዳር ውስጥ እየኖርን የተጎረባበጠ ግንኙነት የተጎረባበጠ እርስ በርሱ እንዶ ትንሽ መንገረጋገጭ ያለውም ግንኙነት ቤተሰባዊ ነገርም ካለን ወደ እግዚአብሔር سنመለስ ወደዚህ ሐሳቡ سنመጣ ነገሮቻችን በዚህ ፍሬም ውስጥ ማረግ እንችላለን እድልም ጭምራለን አለም እንግዲህ ስለ ትዳር ስለ ቤተሰብ በጣም ብዙ ጩኸቶች አሉ ዙሪያችን ብዙ ዲስትራክሽኖች አሉ የሚረብሹ ሐሳቦች አሉ ምናያቸው ምንሰማቸው አከባቢያችን ላይ በቅርብ በገዛ ቤተሰቦቻችን ላይ የሚያጋጥሙ ስለ ትዳር ያለው ምልከታ ስለ ትዳር ያለው የቤተሰብ አያያዝ እርስ በርስ አማኝ ማነው ጥንዶች ያላቸው ግንኙነት የሚያጋጥሙ ፍቾች አይ ትዳርማ ቤተሰብማ ጋብቻማ ሄ ከሆነ ብለው ጥያቄ እንዲጠይቁ የሚያደርጉ ብዙ መረባበሾች አሉ። እግዚአብሔር ግን ዛሬም የምስራች ነው የሚለው ላላገባችሁም ይሄንን ፕሮግራም ለምትከታተሉ ገና ወደ ጋብቻ ልትመጡ ላሰባችሁም ገና ሩቅም ለሆነ ሐሳባችሁ ለሁላችሁም በጋብቻ ውስጥ የሚኖራችሁ ላላችሁት ሁሉ ዛሬ አይኖቻችሁን ከሰው አንሱ ከእርስ በርስ መዋደድ ይወደኛል ተወደኛለች ወይ ይሄ ይሆናል ላይሆንም ብለን መሰረታችንና እይታችንን አንዳችን በአንዳችን ላይ ሳንጥል ወደ እግዚአብሔር ሐሳብ እንመለስ ወደዚህ ሐሳብ سنመጣ ወደዚህ ነገር سنመጣ በተለይ ያላገቡት እንዴት እንደሚያጓጓ የእግዚአብሔር መልክ ሊመስሉ የእግዚአብሔርን የልብ ሐሳብ በዚህ መልኩ ሊገልጡ ፋውንዴሽናቸውን በዚህ ሰርተው እንዲመጡም ጭምር መልእክታችን ማስተላለፍ እንፈልጋለን ስለነበረን ጊዜ ስለነበረን ቆይታ እግዚአብሔር የተባረከ ይሁን ትልቁ የእግዚአብሔር የልብ ሐሳብ የልብ መሻት ትልቁ ንድፉ በሱ መልኩ ውስጥ ህይወታችን እንድናስተዳድር መልኩን እንድንመስል እሱን እንድንመስል በዚህ ምድር ላይ በሚጠፋው ዓለም ላይ በጣም
ብዙ ደስ የማይሰኙ ነገሮች ባሉበት ላይ ዛሬም የእግዚአብሔርን ምሳሌነት እየተረከን እንድንኖር ነው። እግዚአብሔርን እንድንሆን አይደለም የእግዚአብሔርን ምሳሌነት እየተረከን በጋብቻችን በኑሯችን በትውልዳችን ውስጥ የእግዚአብሔርን በጎነት እንድናስቀጥል ነው። ዛሬ የነበረን የቤተሰብ ፕሮግራም ቆይታችን ይሄንን ይመስላል። አብራችሁን ስለቆያችሁ እጅጋርገን እናመሰግናለን። እግዚአብሔር ይባርካችሁ። በቀጣይ ሳምንት የዚህን ትምህርት ቀጣይ ክፍል ይዘን እንቀርባለን። እስከዚያው ደህና ሰንብቱ። እግዚአብሔር ይባርካችሁ።